በአዲስ አበባ የኮንዶሚኒየም ቤት ተመዝግበው ያልደረሳቸው ግለሰቦችን በተመለከተ አዲስ መረጃ ወጥቷል ሰላም ውድ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን በቅድሚያ ግን ዋና ዋና ርዕሶቹን እንንገራችሁ መንግስት በአቶ ዮሐንስ በያለው ክርስቲያን ታደልና እስክንድር ነጋን ጨምሮ በበርካታ ግለሰቦች ላይ የሽብር ወንጀል ክስ መስርቷል የክሱ ዝርዝር ደርሶዳል በቀዳሚነት እናስደምጣል ولن <applause> በአዲስ አበባ የኮንዶሚኒየም ቤት ተመዝግበው ላልደረሳቸው ሰዎች አዲስ መረጃ ወጥቷል የአዲስ አበባ ከተማ ቤቶች አስተዳደር ኮንዶሚኒየምን በተመለከተም ያወጣው መረጃ ምን ይላል የሚለውንም እናጋራቸዋለን የአማራ ክልል መንግስት ለትግራይ ክልል ምላሽ ሰጥቷል የአማራ ክልል ራያ አካባቢ የተፈጠረውን ግጭት በተመለከተም ምን አለ የሚለውንም የምንነግራችሁ ሲሆን የአዲስ አበባ ከተማ ከንቲባ አዳንች አብቤም የፒያሳን መፍረስ በተመለከተም ዝርዝር መረጃ ሰጥተዋል እነዚህና የሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን አቶ ዮሐንስ ቦያለው ክርስቲያን ታደለ እስክንድር ነጋነም ዘመነ ካሴነ ጨምሮ በ52 ግለሰቦች ላይ የሽብር ወንጀል ክስ ተመስርቷል ዮሐንስ ቦያለው ና ክርስቲያን ታደለን ጨምሮ በ52 ግለሰቦች ላይ የሽብር ወንጀል ክስ የተመሰረተ ሲሆን ክሱን የመሰረተውም የፍት ሚኒስቴር የተደራጁ ድንበር ተሻጋሪ ጉዳዮች አቃቢ ህግ ነው አዲስ ዴሊ የተመለከተው የክስ ዝርዝር እንደሚያስረዳው ተከሳሾች የፖለቲካ ሬዎትን ባይል ለማስፈጸም በማሰብ የሚል አንቀጽ ይገኝበታል ተከሳሾቹ ያደራጁትን የአማራ ፋኖ አንድነት ምክር ቤትን አላማ ለማስፈጸም ከ2015 ዓ ም ጀምሮ ተሰባስበው በመደራጀት የአማራ ህዝብ ሀገር ተወስዶበታል ርስቱን ተቀምቷል የሚል አቋም በመያዝ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና ሀገርን በአማራ እሳቤ ብቻም መገዛት አለባት በሚል ስምምነት ላይ ደርሷል የሚል ሀሳብ በክሱ እንደተካተተም ተመልክተናል ከ 9 በላይ ላይ የመንግስትና የግለሰቦች መኪኖች እንዲዘረፉና እንዲወድሙ እንዲሁም ላርሶ አደር የሚከፋፈሉ ከ9000 ኩንታል በላይ የአፈር ማዳበሪያ እንዲዘረፉ ያደረጉ በሚልም ክስ እንደተመሰረተባቸው ታውቋል በሌላ ዜና የአማራ ብሔራዊ ክልላዊ መንግስት የትግራይ ጊዜያዊ አስተዳደር ዛቻ እየሰነዘረብኝ ጣብም እያጫረብኝ ነው ሲል ገልጿል የአማራ ብሔራዊ ክልላዊ መንግስት በወጣው መግለጫ የትግራይ ክልል ጊዜያዊ አስተዳደር መጋቢት 16 ቀን የአማራ ክልል ተማሪዎች መማሪያ መጽሐፍትን እንደ ሰበብ መርኩዞም ያወጣውን የዛቻና የጠባጫ አድነት መግለጫ ተመልክተናል ያለም ሲሆን የክልሉ መንግስት ባወጣው መግለጫም በትላንትና ሁለት ማለት መጋቢት 18 ቀን 2016 ዓ.ም ትምረት የትግራይ ኃይሎች ከነበሩበት በመንቀሳቀስ የራያ አላማጣ ወረዳ ቀበሌዎችን በመያዝ ነዋሪዎችን በመግደልና በማሰቃየት ላይ ይገኛሉም ሲሉም ኮንኗል በራያ በኩል ስለተፈጠረው ሁኔታም ምላሽ የሰጡት በአማራ ክልል መንግስት የአላማጣ ከተማ ከንቲባ ሆነው የተሾሙት ኃይሉ አበራ ጫጓራ በአላማጣ ዙሪያ በምትገኘው ጨጓራ በተባለች ቀበሌ የትግራይ ታጣቂዎች ሰኞ ለሊት ጥቃት ማድረሳቸውን ተከትሎም ወደ ሌሎች አካባቢዎች ግጭቱ ተዛምተዋል ሲሉም ገልጸዋል የትግራይ ኃይሎች የፈጸሙት ተግባር የፕሪቶሪያን ስምነት እየጣሰ ነውም ሲሉም ገልጸዋል የአላማጣ ከተማ ከንቲባ ያቀረቡትን ውንጀላ በተመለከተም የትግራይ ክልል ጊዜያዊ አስተዳደር ኮሚኒኬሽን ቢሮ ኃላፊው ረዳይ ሀለፎም ውንጀላውን በማጣጣል ጠቡን የጫሩት የአማራ ኃይሎች ናቸው በትግራይ ግዛት ተቀምጠው ጠብ የ ጫሩ ያሉት የአማራ ሀይሎች ናቸው ሲሉም ገልጸዋል የአማራ ክልል መንግስት ዛሬ ባወጣው መግለጫ የትግራይ ክልል ጊዜያዊ አስተዳደር ለሀገሪቱ ቋሚ ቃውስ ምንጭ ከሚያደርጉት ተግባራት ይቆጠብ ሲልም አስጠንቅቋል የአማራ ክልል መንግስት በመግለጫው በአሁን ሰዓት የወልቃይ ጠግድም ጠለምት እንዲሁም የወፍላ ወረዳዎችና የራየ የማንነት ጥያቄ ያለባቸው ወረዳዎች ህዝብ ለረጅም ዓመታት በህወሀት በኃይል ተገፎባቸው የነበረው የማንነት ጥያቄና ራስን በራስ የማስተዳደር ነጻነት የተመለሰበት እንደሆነም ጠቁሟል አዲስ አበባ ቤቶች ልማትና አስተዳደር ቢሮ ኮንዶሚኒየምን በተመለከተ አዲስ መረጃ አውጥቷል አስተዳደሩ እየመጣችሁ ላላስፈላጊ እንግልት እንዳትዳረጉም ብሏል የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ለጋራ መኖሪያ ቤት ማለትም ኮንዶሚኒየም ተመዝግበው እየጠበቁ ያሉ ነዋሪዎች ከሰሞኑ በማህበራዊ ሚዲያ በተለይም በቲክቶክ እየተለቀቀ ባለም የተሳሳተ መረጃ ምክንያት ወደ ቢሮ መጥተው እንዳይንገላቱ ጥሪ አቅርቧል ቢሮ መግለጫ የጋራ መኖሪያ ቤት ተመዝግባችሁ ይጠባበቃችሁ ያላችሁ ብቁ መሆን አለመሆናችሁን በአምቢስ በሚገኘው የቤቶች ልማትና አስተዳደር ቢሮ አምስተኛ ፎቅ መታችሁ እንድታዩ በሚል የተለቀቀው መረጃ እየተሳሳተ ነው ብሏል ተመዝግባችሁ የጠባበቃችሁ የምትገኙ ነዋሪዎችም ላልተፈለገ እንግልት እንዳትዳረጉም ሲል ጠሪ አቅርቧል ተመዝጋቢዎችም ሆነ ሌሎች ነዋሪዎች የተቋሙ ባልሆኑ ማህበሪያ ሚዲያዎችም ሆነ ግለሰቦች በሚናፈሱ ወሬዎች እንዳትታለሉም ሲል ነው መልእክት ያስተላልፈው። በአዲስ አበባ ከፒያሳና ና አካባቢው ከሳምንት በፊት በተጀመረው ግንባታ ምክንያት ከ ሺህ በላይ ሰዎች መነሳታቸውን ከንቲባ ዳንቻ ቤቤ ገልጸዋል ከንቲባ ይንን ያሉት በመንግስት መገናኛ ብዙሀን ትላንት ረቡ መጋቢት 18 ዓመ ምት ምሽት በተላለፈ ውይይት ላይ ነው በዚህ ውይይት ላይ ለጠቅላይ ሚኒስትሩ ሪፖርት ሲያቀርቡ የታዩት ከንቲባ በድምሩ ወደ 11000 ሰው ይሆናል ከዚያ ከፒያሳ አካባቢ ወደተሻለ ቦታም የወሰድ ነው ሲሉም ተደምጠዋል ነዋሪዎቹ ራስ መኮንን እንድልይ መሐሙድ ሙዚቃ ቤት አዲሱ የአዱ አድል መታሰቢያ ሙዚየም አካባቢ አራት ኪሎ የሚገኘው ከሚገኘው አብሮት ቤተ መጽሐፍት ቴዎድሮስ አደባባይ እስከ ቸርችር ጎዳና ድረስ በሚያካልለው የኮሪደር ልማት ምክንያት መነሳታቸውንም ገልጸዋል የኮሪደር ልማት ሲሉ የገለጹት ከንቲቧ ከፒያሳ እስከ አራት ኪሎ ባለው አካባቢ የሚገኝ ሲሆን ወደ ስምንት ነጥብ አንድ ኪሎ ሜትር እንደሚሸፍንም ገልጸዋል አዳንቻቤ በዚህ ሪፖርት ላይ ከተነሾቹ መካከል አብዛኛውን ቁጥር የሚይዙት የቀበሌ ቤት ነዋሪዎች እንደሆኑ ጠቅሰው በድምሩ 1989 ናቸውም ብለዋል ቀድሞ ኪራይ ቤቶች ኤጀንሲ አሁን የቤቶች ኮርፖሬሽን የተባለው ተቋም በሚያስተዳድራቸው 490 ቤቶች ውስጥ የሚኖሩ ሰዎችም ከአካባቢው ተነስተዋል ከንቲቧ ከመንግስት ቤቶች በተጨማሪ የግል የመኖሪያም የንግድና የእምነት ቤቶች መነሳታቸውን እየገለጹ ሲሆን በድምሩ 300 እንደሆኑ ማስረድተዋል ሆኖም የትኞቹ የእምነት ተቋማት እንዲነሱ እንደተደረገም የገለጹት ነገር ነገር በሌላ በኩል ደግሞ በተለያዩ የንግድ ስራዎች ላይ ተሰማርተው የነበሩ 886 ሼዶች ኮንቴነሮችና ተለጣፊ ሱቆችም ፈርሰዋል በተጨማሪም ለጊዜው ተብሎ የተገነቡ 89 መጠለያዎች መነሳታቸውንም ገልጸዋል ከመኖሪያ ከንግድና ከእምነት ቤቶች በተጨማሪ አጥሮች የግረኛ ማቋረጫ ድልድይ የመብራት የውሃና የስልክ መስመሮችን ጨምሮ በርካታ መሠረተ ልማት መነሳታቸውንም ከንቲባ ተናግረዋል ከንቲባ ዳነች ከአካባቢው ከተነሱት 11 ኑ ች 619 የሚሆኑት ተማሪዎች እንደሆኑም አመልክተዋል። ከአካባቢዎቹ የተነሱት ነዋሪዎች እንደ ምርጫቸው የጋራ መኖሪያ ቤት ወይም የቀበሌ ቤት እንደተሰጣቸው የገለጹ ሲሆን በቤቶች ኮርፖሬሽን ውስጥ ይኖሩ የነበሩት ሰዎች ደግሞ በተቋሙ አማካኝነት ሌላ ቤት ለኪራይ ቀርቦላቸዋልም ብለዋል በተመሳሳይ ለንግድ ተቋማትም ምትክ ቦታ ወይም በቦታው ላይ እንዲያለሙ እድል መሰጠቱንም ከንቲቧ ተናግረዋል መንግስት በአካባቢው ለልማት የሚፈልጋቸውን ቤቶች በ በአንድ ወር ጊዜ ውስጥ ሙሉ በሙሉ የማፍረስ እቅድ እንዳለውም የገለጹ ሲሆን እስካሁን 71 በመቶ ያህሉ መነሳቱንም ይፋ አድርጓል ካልቲባዳ በአካባቢው ምንም አይነት ህንፃ እንደማይፈርስ ተናግረው ሆኖም በእነዚህ አካባቢዎች የሚገኙ ሁለት ህንፃዎች መንግስት በሚሰጠው መመሪያ መሰረት እንደሚታደሱም ገልጸዋል በእነዚህ አካባቢዎች በቅርስ ጥበቃ ባለስልጣን የተመዘገቡ ስድስት ቅርሶች እንደሚገኙ ተናገሩት እነሱን ባሉበት ቦታ የማደስ የማሳመር የበለጠ ቅርስነታቸው ጎልቶም ከአድዋ ጋር ታሪካቸው ተያይዞ ለቱሪስት መስህብ መሆን እንዲችሉ ብቁ የማድረግ ስራ እንሰራለን ሲሉም ተደምጠዋል ከአካባቢው መፍረስ ጋር በተገናኘ አንድም ሰው ቅሬታ አላነሳም ሲሉ በዚሁ የግምገማ መድረክ ላይ መናገራቸውንም ታዝበናል ከደብረ ብርሃን ደሴ የትራንስፖርት አገልግሎት ከተቋረጠ ዛሬ አንድ ወር አልፎታል በአማራ ክልል በመንግስት የጸጥታ ኃይሎችና ና በፋኖ ኃይሎች መካከል ባለፈው አመት መያዝ የተጀመረው ጦርነት እስካሁን መቋጫ አላገኘም የሰሜን ሸዋ ዞን ኮማንድ ፖስት በጽንፈኞች ላይ እርምጃ ለመውሰድ በሚል ከየካቲት 18 ጀምሮ ከደብረ ብርሃን ደሴ ና ከደሴ ደብረ ብርሃን የየብስ ትራንስፖርት መቋረጡን አስታውቆ ነበር ይህንን ተከትሎም በዚሁ አካባቢ የሚኖሩ ሰዎች ለከፋ እንግልት መዳረጋቸውን you <laughs> ተናግረዋል ለደነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ የአጣዬ ከተማ አስተያየት ሰጪም ወደ ደብረ ብርሃንና ደስ የሚያስኬደው ዋናው የአስፓልት መንገድ በመዘጋቱ ምክንያት ሸቀጦች እየገቡ አይደለምም ብለዋል ወደ አዲስ አበባ የሚያስኬደው መንገድ በመዘጋቱ ምክንያት በመሃል ሜዳ በኩል መጓዝ የግድ በመሆኑ ከዚህ በፊት ከአጣዬ ደብረ ብርሃን የነበረው የትራንስፖርት ዋጋ ከ200 ብር አሁን ወደ 500 ብር ከፍ ብሏልም ተብሏል ሌላኛው ስሙ እንዳይጠቀስ የፈለገ ለረፍት በሚል ከሚ የሚማርበት አዲስ አበባ ዩኒቨርሲቲ ቤተሰብ ለመጠየቅ ወደ ደሴ ማምራቱን የገለጸ ግለሰብ መንገዱ በመዘጋቱ ምክንያት የግድ ቤተሰቦቹን አስቸግሮ በአውሮፕላን ወደ አዲስ አበባ መመለሱንም ገልጿል በሰሜን ሸዋ ዞን እና ግድም ወረዳ ማጀቴ ከተማ የሚኖር አንድ ግለሰብ በበኩላቸው ድንገተኛ አደጋ አጋጥሞት ለተሻለ ህክምና ወደ ደሴ ሆስፒታል ሪፈር የተባለ ልጃቸውን ለማሳከም ብዙ ስቃይ እንዳጋጠማቸውም ተናግረዋል ትራንስፖርት በመከልከሉ ምክንያት ገጠር ገጠሩን ባሉ ቀበሌዎች ባጃጅ ኮንትራት በመያዝ ለቀናት ተጉዘው ደሴ ሆስፒታል መድረሳቸውን በጉዟቸው ወቅትም ልጃቸው ለከፋን ግልት እሳቸው ደግሞ ለተጋነነ ወጪ መዳረጋቸውንም አልሸሸጉም ወደ አዲስ ዴሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ ይህንንም ቪዲዮ ላይክ በማድረግ እንድታበረታቱን እንጋብዛለን ላችሁበት ሰላም ጤናና በረከት እንዲበዛላችሁ እንመኛለን